ሰላም እንደቆያችሁ ቤተሰቦቻችን ዛሬ በክፍል 6 ቪዲዮአችን ተመልሰናል። ዛሬ ደግሞ የምናየው ሙሉ የሰውነት ክፍል አሳሳል ነው። ተከታተሉ። ziiallart gallery ethiopian art gallery ዛሬ በክፍል 7 ቪዲዮአችን ተመልሰናል። ከዚህ በፊት ያሉትን ቪዲዮዎች ያላያችሁ ገብታችሁ ያቸው። ዛሬ የምናየው ሂዩማን ፊገር ፕሮፖርሽን ነው ወይንም ደግሞ ሙሉ የሰውነት አካል አቀማመጥ ወይም ልኬት ነው። ስራችንን የምንጀምረው አንድ ቀጥ ያለ መስመር በማስመር 8 ቦታ በመከፋፈል ነው። የአንድ ሰው ተክለቁመና የጭንቅላቱን 8 ወይንም ደግሞ 7.5 ነው የወንድ ልጅ። ከፋፍለን ከጨረስን በኋላ ቁጥር እንሰጠዋለን። አሁን እኔ ማሳያችሁ 7.5 ላይ ነው። የላይኛው የጭንቅላቱ ፓርት ነው። ተሻውን ደግሞ የምንሰራው በሁለተኛው መስመር ላይ እኩል በማካፈል የጭንቅላቱን እኩሌታ ወደ ጎን በመሄድ ነው። በመቀጠል ደግሞ የደረታችንን አጥንት የሚያርፍበትን ቦታ እንሰራለን። ከ1.5 ከ2 ባለው ውስጥ ማለት ነው። በክፍል 4 ቦታ ላይ ደግሞ የዳላችንን አጥንት እንሰራለን። የእጃችንን የላይኛውን ክፍል ደግሞ ወደ 3 ቁጥር አካባቢ እናወርደዋለን። በሁለቱም ሳይድ ካወረድን በኋላ 4 ቁጥር ላይ የሁለተኛውን መጋጠሚያ እንሰራለን። እግሩን ደግሞ የምንሰራው ከዳሌ አጥንት አንስተን ወደ ታች ከ5 እስከ 6 መካከል ላይ ወደ ታች እናወርዳለን ማለት ነው። በመቀጠል ደግሞ 7 ላይ እናቆመዋለን። ቁርጭምጭሚታችን ጋር ማለት ነው። ከታች ያለው የእግር ተረከዛችን ነው። እስካሁን ያየነው የአጥንት አቀማመጣችንን ነው። ከዚህ በኋላ ደግሞ መስል ጨምረንበት እናየዋለን። ziiallart gallery ethiopian art gallery ziiallart gallery art brush strokes colorful shapes so mystical canvas telling stories heart and soul dancing hues and shades feel the magic parade ziiallart gallery radiate the bright display wood and metal sculpture fusion of the culture Ethiopian flair haunting and fair በዚህ አጋጣሚ የተለያዩ የውጭና የሀገር ውስጥ ታዋቂ ሰዓሊያን ታሪክ በትረካ መልክ አቅርበንላችኋል። ገብታችሁ እዩዋቸው። በተጨማሪም እንድንሰራላችሁ የምትፈልጉትን አርተን የተመለከቱ ቪዲዮዎች ኮሜንት ላይ ጻፉልን። እንደምትመለከቱት ስጋ አልብሰን ጨርሰናል። የአንድ የወንድ ልጅ የተስተካከለ የሰውነት አቋም ይሄንን ይመስላል። የተለያዩ የአናቶሚና የስዕል መማሪያ ፒዲኤፎችን ቴሌግራም ቻናላችን ላይ ስለምንለቅ ገብታችሁ ጆይን ማድረግ ትችላላችሁ። በዚሁ ቻናል የአርት ኢቨንቶች፣ የአርት ማቴሪያሎች እና የተለያዩ አርትን የተመለከቱ ጉዳዮች ስለምንለቅ ገብታችሁ ጆይን ማድረጋችሁን አትርሱ። ትጠቀማላችሁ። ሊንኩን ዲስክሪፕሽን ቦክስ ላይ እናስቀምጥላችኋለን።
በክፍል 6 ስለ ሙሉ የሰውነት ክፍል ያየንበት ቪዲዮ ይህንን ይመስል ነበር። በተለያዩ ቪዲዮዎችን እየለቀቅን ስለሆነ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። በክፍል 7 እስክንገናኝ ሰላም ቆዩ። ላይክ ሼር